በሴኔጋል ዳካር በተካሄደው የአፍሪካ ዞን የኦሎምፒክ ቦክስ ስፖርት ማጣሪያ ላይ ኢትዮጵያን ወክሎ ተሳታፊ ለሆነው የአዲስ አበባ ቦክስ ቡድን ደማቅ አቀባበል ተደረገለት ረዳሳጅን መልካሙ ዜና ተጨማሪው እንደሚከተለው ያቀርበዋል በሴኔጋል ዳካር በተካሄደው የአፍሪካ ዞን ኦሎምፒክ በቦክስ ስፖርት ማጣሪያ ውድድር ተሳታፊ ከነበሩት ተወዳዳሪዎች መካከል አንዱ በ57 ኪሎ ግራም የተወዳደረው ምክትል ሳጅን ፍቅረ ማርያም ያደሳ ነበር ከናይጄሪያው ጆሹዋ አሞሌ ጋር የሶስት ዙር ፊልሚያ አድርጎ ሶስት ለሁለት በሆነ ውጤት ተሸንፎ ከፓሪሱ 224 ኦሎምፒክ ውጭ ቢሆንም በዚህ ውድድር የብር ሜዳሊያ ተሸላሚ ለመሆን ችሏል ምክትል ሳጅን ፍቅረ ማርያምን ጨምሮ በውድድሩ ተሳታፊ ለነበሩት የአዲስ አበባ ፖሊስ የቦክስ ቡድን አባላት ሰዓት ከቦሌ ዓለም አቀፍ አውሮፕላን ማረፊያ ጀምሮ እስከ አዲስ አበባ ፖሊስ ዋናው መስሪያ ቤት ድረስ በሞተርሳይክል ና በፈረስ የታጀበ ደማቅ አቀባበል ተደርጎላቸዋል በስነ ስርአቱ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ፖሊስ ኮሚሽነር ጽፈት ቤት ኃላፊ ምክትል ኮሚሽነር አህመድን ጀማል የተመዘገበው ውጤት ተቋሙንም ሆነ ሀገርን ያኮራና ወደፊት ለሚደረጉ ሀገር አቀፍም ሆነ ዓለም አቀፍ ውድድሮች ፈር ቀዳጅ ነው በማለት ሌሎች ቦክሰኞችም ከዚህ የተሻለ ታሪክ ለመስራት መበርታት ያስፈልጋል ሲሉ መልእክት መሰራታቸውን አስተላልፈዋል ቀጣይ ሀገራችን በቦክስ ዘርፉ ተሳትፋ ትልቅ ውጤት ልታመጣ እንደምትችል ፍቅረ አሳይቶናል ስለዚህ የእሱን አራያ የምትከተሉ አሁን በቦክሱ እየተሰማራችሁ ያላችሁ አካላት ልክ እንደ ፍቅረ ራሳችሁን አጠናክራችሁ ራሳችሁን አዘጋጅታችሁ ሀገራችሁን ወክላችሁ ልትሄዱ ትልቅ ቦታ ለደርሱ እንደምችሉ እሱ ትልቅ ማሳያ ስለሆነ የእሱን አራያ ተከትላችሁ ቀጣይ አገራችን ልታስጠሩ አፍሪካ ልታስጠሩ የምችሉ መሆኑ አውቃቸው ከአሁኑ ዝግጅት ማድረግ ይጠበቅባቸዋል በውድድሩ ላይ ለሀገሩ የብር ሜዳሊያ ያስመዘግበው ምክትል ሳጅን ፍቅረ ማርያም ያደሳ ጠንካራ የልምምድ ጊዜያትን እንዳሳለፈ ተናግሮ ሁለተኛ በመውጣት የብር ሜዳሊያ ተሸላሚ በመሆኑ መደሰቱን ተናግረዋል ጥሩ ልምምድ አድርጌ ነርኩት ከዚህ ማሪፍ ዝግጅት ና የተሻሉ ነገሮችን አድርጌ እርኩት ለዚህ ውጤት ማማር የሰራውትን ያህል ነው ፈጣሪ የከፈለኝ እኔ የሚያገኙት በዛ ልክ ነው የአዲስ አበባ ፖሊስ ቦክስ ቡድን አሰልጣኝ ኢንስፔክተር ቴዎድሮስ አበበ በበኩላቸው የአዲስ አበባ ፖሊስ የመዲናዋን ሰላምና ደህንነት ከማረጋገጥ ጎለጎን ለስፖርቱ ዘርፍ ትኩረት ሰጥቶ በመስራቱ ለዚህ ውጤት በቅቷል ብለዋል በጣም ጠንካራ ዝግጅት ነው አርገን ሄድ ነው ባለችን ጊዜ ጠንካራ ልምምዶችን አድርገን ተነጋግረን ነው ሄድ ነው እስከ መጨረሻው ወርቅ ወስዶ ኳሊፋይድ ያደርጋለሁ ብሎ ነበር እያሰበ የነበረው የሆኖም ሆኖ ቀረ ያ አልተሳካለንም ያም ባለመሳካቱ በጣም ቅር ብሎናል ግን ነገም ሌላ ቀን አሁን ሁለት ከፊታችን ሁለት ማጣሪያዎች አሉ እነዛ ማጣሪያዎች ላይ ተሳትፈን የተሻለ ውጤት እናመጣለን ብያስባሉ ኦሎምፒክ እናልፋለን ብያስባለሁ በዚህ ደረጃ ነው ውጤታችንን አስጠብቀን የመጣ ነው